መጽሐፍትን ይስሙ በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች ታሪካዊ ማስረጃዎችና ጽሑፎች ልቦለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ የመጽሐፉ ርዕስ የኤርትራ ጉዳይ ጻፊ ዘውዴ ረታ በኢትዮ ሜዳ ቻናል የቀረበ ክፍል አንድ መረብ ምላሽ ወይም ምድሪ ሐማሴን የኤርትራ መሰረታዊ አጭር ታሪክ ከ19ኛው ክፍለ ዘመን አጋማሽ በኋላ ኮሎኒያሊስት ጣሊያን በመጀመሪያ ሰብን ቀጥሎም ምጽዋን ከዚያም ቀስ በቀስ እየተጓዘስ ከመረብ ወንዝ ድረስ ያሉትን አውራጃዎች ኤርትራ ብሎ በመሰየም ቅኝ ግዛቱ አድርጎ ከማወጁ በፊት ይህ ክፍለ ሀገር መረብ ምላሽ ወይም ምድረ ሐማሴን እየተባለ ይጠራ እንደነበረ ጥንታዊ ታሪኮች ያስረዳሉ። ከክርስቶስ ልደት በፊት በመጀመሪያውና በሁለተኛው ሺህ ዓመታት ዘመን ውስጥም የካምና የሴም ነገዶች በቀይ ባህር በኩል ተጉዘው ወደ ሀገራችን ሲመጡ ኢትዮጵያ የተቀበለቻቸው በዚህ ኮሎኒያሊስት ጣሊያን ኤርትራ ብሎ በሰየመው መሬት ላይ ነው። ከክርስቶስ ልደት በኋላም እስከ 10ኛው መቶኛ ዘመን ድረስ የኢትዮጵያ መናገሻ ከተማ አክሱም ስለነበረ ነገስታቶቹ እስከ ቀይ ባህር ድረስ ያለውን ግዛት አጠቃለው አስተዳድረዋል። በዚህ ጥንታዊው የኢትዮጵያ መናገሻ ከተማ በሆነው በአክሱምና በአካባቢው የተገኙት የታሪክ ቅርሶችና ሐውልቶች የሀገራችንን ጥንታዊ ስልጣኔ የሚያስረዱ መሆናቸውን የዛሬዎቹም የታሪክ መርማሪዎች ስላረጋገጡ መረብ ምላሽ ወይም ምድረ ሐማሴን የተባሉት ህዝቦች ለኢትዮጵያዊነታቸው የተለየ ማስረጃ ማቅረብ አያስፈልግም። የኢትዮጵያ ነገስታት መንበር ከአክሱም ወደ ላስታ፣ ከላስታ ወደ ጎንደር፣ ከጎንደር እንደገናም ወደ አክሱም በተዘዋወረበት ዘመን ይህን አገር ኮሎኒያሊስት ጣሊያን ኤርትራ ብሎ በጦር ኃይል እስከያዘበት እስከ 1885 ዓመተ ምህረት ድረስ ባህረ ነጋሽ እየተባሉ በንጉሠ ነገሥት በሚሾሙ ታላላቅ ሰዎች ሲተዳደር የኖረ ነው። እርግጥ የቀይ ባህር አካባቢና የምጽዋ ወደብ ለሶስት ክፍለ ዘመናት ያክል በቱርኮች ተይዞ እንደነበረ፣ ከነሱም ቀጥሎ ለጥቂት ዓመታት ግብጾች ይዘው የእኛ ነው ለማለት መሞከራቸው አይካድም። ይሁን እንጂ ቱርኮቹም ሆነ ግብጾች በወደቡ ላይ የኢትዮጵያ ነገሥታቶች ያላቸውን የባህር በር መጠቀሚያ መብት አናውቅም አላሉም። የወደቡም ሹማምንቶች የቱርኮቹን አስተዳደር መከተል ግዴታ ቢሆንባቸውም ከኢትዮጵያ ነገሥታት የሚታዘዙትን ሁሉ አክብረው ከመፈጸም አላቋረጡም። ከ1885 ዓመተ ምህረት በኋላ ኮሎኒያሊስት ጣሊያን የመረብ ምላሽ አውራጃዎቹን ኤርትራ ብሎ የሰየመው ራሱ የፈጠረው አዲስ ስም ሆኖ አይደለም። ኤርትራ በአገሩ ዙሪያ ያለው የባህሩ መጠሪያ የነበረ ስም ነው። በጣሊያን ቅኝ አስተዳደር አገሩ ኤርትራ እየተባለ ለ50 ዓመታት ከኖረ በኋላ በ1941 ዓመተ ምህረት ጣሊያንን አስለቅቀው እንግሊዞች አስተዳደሩን ሲይዙ ኤርትራ የተባለውን ስም ወደ ቀድሞ መጠሪያው አልመለሱትም። የባህሩ መጠሪያ የነበረው የክፍለ ሀገሩ ስም ሆኖ ለግማሽ ምዕት ዓመት ስለቆየና ስለተለመደ ወደ ቀድሞ ስሙ ለመመለስ አልተሞከረም። አንዳንድ ኤርትራውያኖች ኮሎኒያሊስት ጣሊያን ለሀገሩ የሰጠው ስም ጸንቶ የቆየው በአጼ ሚኒሊክ ቸልታ ነው ይላሉ።
በቀዳማዊ ኃይለ ሥላሴ ዘመን የኢየሩሳሌም ሊቀ ጳጳስ የነበሩት አቡነ ፊሊጶስ በ1962 ዓመተ ምህረት ፌዴሬሽኑ በፈረሰ ጊዜ ደስታቸውን በመግለጽ ለኤርትራ ዋና አስተዳዳሪ ለቢትወደድ አስፋሃ ወልደ ሚካኤል በጻፉት ደብዳቤ አጼ ሚኒሊክ ድካምና መከራ እንዳይነካቸው ሲሉ የባህራችንን ስም ለሀገራችን መጠሪያ ለውጡ ጠላታችን ጣሊያን ያቀረበላቸውን ውል በመቀበላቸው ይሄው ዛሬ ኤርትራ ተብለን ቀረን ብለዋል። በአቡነ ፊሊጶስ አስተያየት ከአድዋም በፊት ሆነ ከአድዋም በኋላ አጼ ሚኒሊክ ከጣሊያን ጋር ሲዋዋሉ የአገሩ መጠሪያ ኤርትራ እንዳይባል ማስገደድ ይችሉ ነበር ማለት ነው። የቀዳማዊ ኃይለ ሥላሴ መንግሥት ከ1945 ዓመተ ምህረት ጀምሮ የዚህን አገር ኢትዮጵያነት ለሀገራቱ ለአራቱ ሀያላን ሀገሮችና ለዓለም መንግሥታት ማኅበር አመልክቶ ሲሟገት መረብ ምላሽ ወይም ምድረ ሐማሴን ይባል የነበረውን የጥንቱን የሀገሩን መጠሪያ አልተጠቀመም። ማመልከቻውን ያቀረበው ኮሎኒያሊስት ጣሊያን እንደሰየመው ኤርትራ ብሎ ነው። በ1993 ዓመተ ምህረት እነዚህ የጥንት የመረብ ምላሽ ወንድሞቻችን ነጻነታቸውን ሲያውጁ በዚሁ ጣሊያን በሰየመው ኤርትራ በተባለው መጠሪያ ቀጥለዋል። የተፈሪ መኮንን ምኞትና ተስፋ። የኢትዮጵያ ንጉሠ ነገሥት መንግሥት አልጋ ወራሽና ባለሙሉ ሥልጣን እንደራሴ ከሆኑበት ከ1917 ዓመተ ምህረት ጀምሮ የንግሥተ ሳባን ሀገር ለማሰልጠንና ለማሳደግ በዚያው መጠን የራሳቸውንም ታሪክ ካለፉት ነገሥታቶች የበለጠ ዝነኛ ለማድረግ የተፈሪ መኮንን ጥልቅ ምኞትና ተስፋ ነበረ። የመረብ ምላሽ ክፍለ ሀገር ከኢትዮጵያ ተገንጥሎ ኤርትራ በሚል ስያሜ የጣሊያን ቅኝ ግዛት የሆነው በአጼ ዮሐንስ ሞት፣ በአጼ ሚኒሊክ አቅም ማጣት፣ ከዚያም በኋላ በኢትዮጵያ አንድነት መፍረክረክ ምክንያት ስለሆነ ታሪክን መልሶ ቦታው ለመትከል ጊዜ ይወስዳል እንጂ ይፈጸማል እያሉ ራስ ተፈሪ መኮንን ለአንዳንድ ታማኝ አገልጋዮቻቸው ይገልጹ እንደነበር ይነገራል። ልዑል ጌታችን ይህን የተቀደሰ ዓላማውን ከግቡ ለማድረስ የሚያስቡት ምን ጎዳና በመከተል ነው? ጦር አዘጋጅቶ ጣሊያንን በመውጋት ወይስ የፈረንሳይንና የእንግሊዝን እርዳታ አግኝቶ ጣሊያንን በማስገደድ? የትኛው ይሆን እያሉ ታማኞቻቸው ለሚያቀርቡላቸው ጥያቄዎች የአልጋ ወራሹ መልስ የሚከተለው ነበረ። መጀመሪያ ከአውሮፓ ሀያላን ሀገሮች አንዱ የሆነውን ጣሊያንን ለመውጋት የሚያስችል አቅም እንደሌለን ደህና አድርገን ማወቅ አለብን። በአሁኑ ሰዓት ጠላታችን ጣሊያን የዚህ የመጀመሪያው የዓለም ጦርነት ድል አድራጊዎች ከሆኑት ከእንግሊዝና ከፈረንሳይ ጋር ወንበር ይዞ ድል በሆኑት በጀርመንና በነምሳ ወይም ኦስትሪያ ሀገሮች ላይ ፍርድ ሰጪ ሆኗል። የዛሬው ጣሊያን ከ20 ዓመት በፊት አጼ ሚኒሊክን የገጠማቸው ጣሊያን አይደለም። እኛም በዛሬው ሁኔታችን ከዚህ ቀደም በአድዋ ያገኘነውን ድል ዛሬም እንደግመዋለን ማለት ዘበት ነው። ኢትዮጵያ የረጅም ዘመናት ታሪክና የአስተዳደር ሥርዓት ያላት ሀገር ስለሆነች አዲሱን የባህር ማዶ ወይም የአውሮፓ ስልጣኔ ለመቀበል የተዘጋጀች መሆኗን በዓለም ታላላቅ መንግሥታቶች ዘንድ ማሳወቅና ማሳመን አለባት። በመጀመሪያ የምታስቀድመውም በተለይ በአውሮፓ በጣም የተረገመችበትን የባሪያ ነጻነት ማረጋገጥ ነው። ሁለተኛ፣ ዘመናዊ የሆነውን የአውሮፓን ስልጣኔ ለመቀበል ዋናው መሠረቱ ትምህርትን ማስፋፋት ስለሆነ በዚህ ረገድ የሚደረገው ብርቱ ጥረት ለኢትዮጵያ ድል በር ከፋች ይሆናል። በእነዚህ ሁለት ዋና ዋና ቁም ነገሮች ላይ በብርቱ ሰርቶ ፍሬውን ማሳየት ሲቻል የኢትዮጵያን መንግሥት ጠንካራነትና የሕዝቡን ተከታይነት በዓለም ላይ ለማስመስከር ለማሳመን የሚያግድ እንቅፋት አይኖርም። ይህን ደረጃ ይዘን ከተገኘን ኢትዮጵያ ያለ አግባብ በቅኝ ገዢዎች ተቆርጠው የተወሰዱባት ሀገሮቿ እንዲመለሱላት፣ ዘመናዊ ሥልጣኔን እንዳትቀበል የተዘጉባት የባህር በሮቿ እንዲከፈቱላት የምናቀርበውን የፍርድ ጥያቄ አልሰማም የሚል የዓለም ዳኛ ሊኖር አይችልም።
ጥያቄያችንንም በመናቀርብበት ጊዜ ፈረንሳዮችም ሆኑ እንግሊዞች ከኛ ጋር ቆመው ጣሊያንን ሊሞግቱልን እንደሚችሉ ተስፋ ማድረግ ይቻላል። ነገር ግን በዚህ በተባለው አቋሃን እየሰራን ካልገፋንበት እንኳንስ የተወሰዱብንን ግዛቶቻችንን ለማስመለስ ቀርቶ አሁን ያዝነውን ሀገር መቼውንም የማይተኛልን ጣሊያን ወይም ሌላ ባላንጣ መጥቶ ያላግባብ ነጻነታችን ሊቀማን ይችላል። ከባዕድ አገዛዝና ከመከራ ለመዳን ነጻነታችንን በሰላም ይዞ ለመቆየት ያለን ድል ስልጣኔን ለመቀበልና ሀገራችንን ዘመናዊ ለማድረግ የምናሳየው ጥረት ብቻ ነው። ይህንን ለግርማዊት ንግሥት ዘውዲቱና ለተላላቆቹ መሳፍንቶች አስረድቶ እንዲቀበሉት ለማድረግ እጅግ ከባድ ነው። ሆኖም አስቸጋሪ ነው ብለን ደካሞች መሆን የለብንም። እስከሚቻለን ሳንሰለች መጣር አለብን። ይህ አስተያየት በጥልቀት ሲጠና ኢትዮጵያ ዘመኑ ያፈለቀውን ስልጣኔ ለመቀበል በትምህርትና በአስተዳደር ሥርዓት እርምጃ ካደረገች ለነጻነቷ ዋስትና ለማግኘትና በኮሎኒያሊስት ጣሊያን የተወሰደባትንም ግዛት ለማስመለስ ትችላለች ብለው አልጋውራሽ ተፈሪ መኮንን ያላቸውን የቅርብና የሩቅ እቅድ ያመለክታል። ኢትዮጵያ ባለሙሉ ስልጣን እንደራሴ በሆኑ በሰባት አመታት ውስጥ ዘመናዊ ትምህርት ቤት በመክፈታቸው ተማሪዎችንም ለከፍተኛ ትምህርት ወደ አውሮፓ በመላካቸው በሀገር ውስጥም የሰው ልጅ ባሪያ እየተባለ የሚፈጸምበት ግፍ እንዲወገድ በማወጃቸው ሀገራቸው በጄኔቭ የዓለም መንግስታት ማህበር አባል እንድትሆን በማስደረጋቸው ኢትዮጵያ በዓለም ቤተሰብ መካከል ተገቢ ስፍራ ያላትና የምትከበር ሀገር ሆና ታየቻቸው። በ1924 ዓመተ ምህረት ባለሙሉ ስልጣን አልጋውራሽ ተፈሪ መኮንን የአውሮፓን ሀገሮች ለመጀመሪያ ጊዜ ሲጎበኙ ለተማሪ ቤት ማስፋፊያና ለሆስፒታል መስሪያ እርዳታ ከመጠየቃቸው በፊት በመጀመሪያ ቅድሚያ የሰጡት ለኢትዮጵያ ስልጣኔ እድገት እጅግ አስፈላጊ ነው ብለው የሚያምኑበትን የባህር በር ለማግኘት ነበረ። ይህ ተፈሪ መኮንን የሚጠይቁት የባህር በር አሰብ፣ ጅቡቲ ወይስ በርበራ የትኛው ነው ሲባል ያልጋውራሹ ምርጫ አሰብ መሆኑ ተነገረ። ጣሊያን በኤርትራ ላይ የነገሰው መጀመሪያ በአሰብ በኩል እግሩን አስገብቶ ነው። ኢትዮጵያ የታሪኳን ቅርስና የተቀማችውን ግዛት የምታስመልሰው ቀስ በቀስ ስለሆነ መጀመሪያ የአሰብ በር በእጇ ከገባ በኋላ ሌላው ይከተላል ብለው ተፈሪ መኮንን አስበዋል። ያልጋውራሹ ጥያቄ አሰብን ስለሆነ ፓሪስ ላይ የተቀበላቸው የፈረንሳይ ሪፐብሊክ ፕሬዝዳንት ሬሞንድ ፖንካሬ የአሰብ ባለቤት ለሆነው ለጣሊያ መንግሥት ጥያቄያቸው መልካም አስተያየት እንዲያገኝ ከማማለድ በስተቀር ሌላ የሚፈጽምላቸው ነገር አልነበረም። ራስ ተፈሪ ከፈረንሳይ በኋላ ጣሊያንን በጎበኙበት ጊዜ ቤኒቶ ሞሶሎኒ በፓላሶ ቬኒሺያ ጽፈት ቤቱ የተቀበላቸው እጅግ በደመቀ ፕሮቶኮል ነበረ። ሆኖም ኢትዮጵያ የባህር በር ብታገኝ ለድገቷ ምን ያህል እንደሚጠቅማት በመዘርዘር የሲኞር ሞሶሎኒን እርዳታ ሲጠይቁ ፋሺስቱ መሪ ቀና በሆነ መንገድ ሊረዳቸው አልፈለገም። ከሰባት ዓመታት በፊት ኢትዮጵያን ለማስተዳደር ሙሉ ሥልጣን ሲሰጣቸው በጥቂት ጊዜ ውስጥ ሀገራቸው በሥልጣኔ ገፍታ በአውሮፓ መንግሥታት ዘንድ የምትደመጥ ትሆናለች ብለው ተፈሪ መኮንን ሙሉ ተስፋ አድርገው እንደነበር ይታወሳል። ነገር ግን የአውሮፓን አገሮች በመጎብኘትና ከመሪዎቹ ጋር በመነጋገር ሁኔታውን ሲመዝኑ ኢትዮጵያ በብዙ ረገድ እጅግ ወደ ኋላ የቀረች መሆኗንና ለተደማጭነትም ደረጃ እንዳልደረሰች ተገነዘቡ። ይህንን በቶሎ ከተረዱ በኋላ በጎበኟቸው ሀገሮች ሁሉ ስለ ኤርትራ ወደ ኢትዮጵያ መመለስ ለመነጋገር ወይም ጉዳዩን ለማንሳት ጨርሶ አልቃጡም። ለሙከራ ወይም ለፈተና ያህል የባህር በር መተላለፊያ በአሰብ በኩል እንዲሰጣቸው
لاك الربوت لمنان كوان يميات اغب ويم تسفا يميسات مل سالا غنيو ويغود يزي عالم هونيتا يمياس غرم نو بغف كتو سدبن كراساتشن مريت تقورسو وده بحر متلالا في عبرن دي ستن سننا ملكت مل سو وده في تي تاسب بطال هونه بزيا قوهان يتو سدبن مل لو غزاتاتشن يمالس اللن بلند ايك ان بيهون ملن بال نوروال ايالو تفري مكونن وست وستون ينددو بادو جاتشون وداغراتشو تملسو لاسرارات تامتات ايتوبيان بملو سلطان كاسترات درو بوالا عالقاوراش تفري قداماوي هايلا سلاسي نغوسن اغست تبلو زود سيچنو بيالا بات يتفت اروباتشو وسبسب چگروچ وساني للاچو هونو بهاگروست يياورا جو مسافنتنا بالابات ستلت بلوال تغزولات شوم بمكواننتو نابهي ما نوت مريو چم سفر يتوب يعل ما سلطن بمالت كفرنجوش غاري ميادرگوت مكراربنا وداجن تالتو ددلات شوم باستر درون بكول بيياورا جو يلون يي مسافنتو نسلطان يغففو عدي سببا لاي لما كماچة تاسبوال يتبالة بيالتو يميدو لتباتشو نا يميزاقا جباتشو سيرا سلامال ستاتشو بوچو مالم بمسولوني ماسينكو يميزفن باتشو پروپوغاندا عدماج يسابه هيدا يهيلة سلاسي إيطوبيا عنديت كنتات يمشاشال رمجالا درغتشم بفيودال سرعات بحاقري توالاي تزرقاوي مكارات لامتات افال جمرم زاريمي سولج باريا يتبالة اندك آيامي نقاد بيت حاقر مهنوال كرم يتشين اگر كجل ما ودبرهاني مياشاقرات ياسفل قاتال يتبالة بمن لاوروبا اگروتش فاشيست پروپوغاندا بسفيو تزامته بزي هلو هونيتا نغوسا نغس تايلة سلاسيه يهير تران دو سيلال توسن اغزي ودغون تتو مجمريا يهيشوبيان نتسان نت كا كولونياليست كمبر لمادان كمتاقل بستكر ليلا مرجال نبراتشو يهيشوبيان نتسان نت تبكو لماك او يهتياد الرغوت مترت كا مستامت بلاي اغزي ليسات اتشوال چالم يباريان نغد باواج كالكيال لو لسلطان يدغت زمناوي تمهرت بيتوش كفتشي وطاتو چون استمرالو با ديموكراسي مسرعات سلمامن هزبو باسترادرو قداي تكافاي لمهونن ديچل هجا منغز تازگاج چي ستتشالو يهزب مكربيت هكواكو مين دي سراب تادرگيالو يتوبيان بسلطان يلمار رامد يمدك مبتن هلو بوري كمتسموت متاتشو ايو لن يالو የፋሽስትን ፕሮፖጋንዳ ለመከላከል ቢሞክሩም ቀዳማዊ ኃይለ ሥላሴ የሚያዳምጣቸው አላገኙ ዘውድ በጫኑ በስድስተኛው ዓመት ሞሶሎኒ ከኤርትራና ከሶማሊያ ጦሩን እየነዳ ህዝቡን በመርዝ ጋዝ እየጨረሰ ኢትዮጵያን ቅኝ ግዛቴ ብሎ ያዘ ቀዳማዊ ኃይለ ሥላሴም ስደተኛ ሆነው እንግሊዝ ሀገር ገቡ በሰኔ 1940 ዓመተ ምህረት مسولوني تنكشك جو بالم تورنتوست كهيتلر غار بمسلف انجليزوچن موغات سي جمر يتالاكوا بريطانيا منغست يتوبيان نزان نت لماس ملسنا تاليانن كدم سيل كتاوكوت كهك انيقزاتوچو كإرترا كسوماليانا كاليبيا لما بارر وسن سدتن يو نغوسا نغستم بياورا جاو يالوسن يتوبيان عربنوچ لماس تبابرنا የነጻነቱን ውጊያ ለማደራጀት ከእንግሊዝ ሀገር በፍጥነት ተነስተው ሱዳን ገቡ። የታላቋ ብሪታንያን ባለስልጣናት የጦር ዝግጅታቸውን ያጠናከሩ በንጉሰ ነገስት ኃይለ ሥላሴ ስም የኢትዮጵያን የኤርትራንና የሶማሊያን ህዝቦች ለውጊያ ለመቀስቀስ አዘጋጅተው በአውሮፕላን የበተኗቸው ልዩ ልዩ ጽሑፎች የሚከተሉት ነበሩ። አንድ የሀገሬን እንዲሁም ከእንግዲህ ወዲያ ህዝቦቻቸው በኢትዮጵያ ሰንደቅ ዓላማ ስር የሚኖሩትን
የኤርትራንና ና የቤናዲርን ማለትም የጣሊያን ሶማሌ ነጻነት ለማስመለስ መጥቻለሁ። ሁለት ከመረብ ወዲያ ያላችሁ ህዝቦች ሁሉ ከኢትዮጵያውያን ወንድሞቻችሁ ጎን በመቆም በትግሉ ተባበሩ። የእናንተ ድል ከቀረው የኢትዮጵያ ህዝብ ጋር የተሳሰረ ነው የሚሉ ይገኙባቸዋል። እንግሊዞችም በራሳቸው ስም ለኤርትራ ህዝብ በበተኑት ጽሑፍ ላይ ያሰፈሩት ቃል ጣሊያንን እየከዳችሁ ከታላቋ ብሪታንያ ጦር ጋር ብትሰለፉ በመጨረሻው በሚገኘው ድል ተገቢ ዋጋችሁን ታገኛላችሁ። የኤርትራ ህዝብ ከኢትዮጵያ ጋር አንድ መሆን ቢፈልግ ወይም ራሱን ችሎ መተዳደር ቢመርጥ ፍላጎቱ እንደሚፈጸምለት እናረጋግጣለን የሚል ነበረ። የኤርትራ የወደፊት ድል የሚወሰነው በህዝቡ ምርጫ ነው የሚል ሐሳብ እንግሊዞች ቢበትኑም ቀዳማዊ ኃይለ ሥላሴ የመረብ ምላሽ ህዝብ ኢትዮጵያዊነትን እንደሚመርጥ ስለሚተማመኑ ተስፋቸውን አላቀዘቀዙም። ይልቁንም ንጉሠ ነገሥቱ በድል አድራጊነት አዲስ አበባ በገቡ ማግስት ከኤርትራ ህዝብ እጅግ አብዛኛው የተካፈለበት ኢትዮጵያ ወይም ሞት የሚለው የአገር ፍቅር አንድነት ማኅበር በመቋቋሙ እንግሊዞች ለሚያምኑበት የህዝብ ምርጫ ከዚህ የበለጠ ማስረጃ የት ይገኛል የሚል ተስፋ አድሮባቸው ነበረ። ነገር ግን የታላቋ ብሪታንያ ባለሥልጣናት እንኳንስ ኤርትራ ከኢትዮጵያ ጋር እንድትቀላቀል ለመርዳት ይቅርና ቀዳማዊ ኃይለ ሥላሴ መንግሥታቸውን በሙሉ ሥልጣን እንዲመሩ አልፈቀዱላቸውም። የቀረው ቢቀር ንጉሠ ነገሥቱ የእንግሊዝን ባለሥልጣናት ሳያማክሩና ነሱ ሳይስማሙበት የካቢኔ ሚኒስትሮችንና ዋና ዋና አገረ ገዢዎችን ለመሾም እንኳን አይችሉም ተባሉ። ይህ ሁሉ እንቅፋት ያላሰቡትና ያልጠበቁት ቢሆንባቸውም ተፈሪ መኮንን ተስፋ ቆርጠው መታየት አልፈለጉም። የዓለም ጦርነት ተፈጽሞ እነ ዊንስተን ቸርችል ፋታ ሲያገኙ የተደነቀሩት ችግሮች ሁሉ ይወገዳሉ ብለው በትዕግሥት ለመጠበቅ ሲያስቡ አሁንም ባላሰቡት መንገድ ስለ ኤርትራ ጉዳይ የእንግሊዝ ባለሥልጣናት አስመራ ላይ የሰጡት መግለጫ ንጉሠ ነገሥቱን እጅግ የሚያሳዝን ሆነ። ኤርትራን ለማስለቀቅ በተደረገ ውጊያ ህዝቡ ጣሊያንን ከድቶ ከእንግሊዝ ጋር እንዲሰለፍ በቀዳማዊ ኃይለ ሥላሴ ስም የተበተኑ ጽሑፎች የጋራ ጠላትን ለማጥቃት የተወሰዱ እርምጃዎች እንጂ የታላቋ ብሪታንያ መንግሥት ኤርትራን ለኢትዮጵያ ለማስረከብ የሰጠው ቃል የለም። በሕግ ረገድ ዛሬም ቢሆን ኤርትራ የጣሊያን ቅኝ ግዛት መሆኗን የኢትዮጵያ መንግሥት አይስተውም። በ1896 ዓመተ ምህረት በንጉሠ ነገሥት ሚኒሊክና በጣሊያን መንግሥት መካከል በተፈጸመው ውል ኤርትራ የጣሊያን ቅኝ ግዛት መሆኗን ኢትዮጵያ አውቃለች። ከእንግዲህ ወዲህ የኤርትራም ሆነ የሞቃዲሾ ሶማሊያ የወደፊት አስተዳደር ምን እንደሚሆን የሚታወቀው ከዓለም ጦርነት ፍጻሜ በኋላ የአራቱ ኃያላን መንግሥታት ተነጋግረው በሚሰጡት ውሳኔ ስለሆነ እስከዚያው ድረስ በእነዚህ ሀገሮች ላይ ተቋቋመው የታላቋ ብሪታንያ ወታደራዊ አስተዳደር ይቀጥላል ሲሉ የእንግሊዝ ባለሥልጣናት አቋማቸውን ገለጡ። ይህ የእንግሊዞች መግለጫ የተዘጋጀው በተንኮል ጥበብ የንጉሠ ነገሥቱን ሞራል ለመንካት መሆኑ ባይካድም የተገለጸውን ሐሳብ ለመቃወምም ሆነ ለመጋተር ለቀዳማዊ ኃይለ ሥላሴ መንግሥት የሚያመች አልሆነም። በመሠረቱ ዓለም በጦርነት ሰዓት በሚቃጠልበት ሰዓት ሰላም ሳይሰፍንና መንግሥታቶች ሳይረጋጉ ኢትዮጵያዊት የነበረች ኤርትራ ወደ እናቷ እንድትመለስ ለምስራቅ አፍሪካ ከተመደቡት የታላቋ ብሪታንያ የጦር ባለሥልጣናት ጋር መከራከሩ አስፈላጊ እንዳልሆነ ቀዳማዊ ኃይለ ሥላሴ ግልጽ ሆኖ ታያቸው። የፈረንጆቹ የ1942 ዓመተ ምህረት አዲሱ ዓመት ሲጀመር ከኤርትራ ጉዳይ ይልቅ በታላቋ ብሪታንያና በንጉሠ ነገሥቱ መካከል በሚደረገው የቃል ኪዳን ውል
የኢትዮጵያን ነጻነት ለማረጋገጥ መሟገቱ ቅድሚያ የሚሰጠው ትልቅ ጉዳይ ሆኖ ተገኘ። እንግሊዞች እንደፈለጋቸው ባዘጋጁት ውል ከ1942 እስከ 1944 ዓመተ ምህረት ድረስ ለሁለት ዓመታት ቀዳማዊ ኃይለ ሥላሴና ካቢኔያቸው በታላቋ ብሪታንያ መንግሥት ሥልጣን የታሰሩ መሆናቸውን የሚያረጋግጥ ሆነ። ድርጊቱ እጅግ ቢያሳዝናቸው ከብዙ ክርክርና ድርድር በኋላ በውል ውስጥ ኢትዮጵያ ነጻ መንግሥት መሆኗን የሚያረጋግጥ አንድ አንቀጽ እንዲገባ በመደረጉ ንጉሠ ነገሥቱ አንድ ዓይነት እርካታ አግኝተውበታል። ውሉን በፈለገው ዓይነት አዘጋጅተው በግዴታ ያስፈረማቸው የእንግሊዝ የምስራቅ አፍሪካ የፖለቲካ ሹም ሰር ፊሊፕስ ሚቼልስ ኤርትራ ወደ ኢትዮጵያ እንድትመለስ ቀዳማዊ ኃይለ ሥላሴ ያላቸውን ጥያቄ የታላቋ ብሪታንያ መንግሥት በቅን መንፈስ ይመለከተዋል ብሎ በፊርማው ሥነ ሥርዓት ላይ ስለገለጸላቸው በዚህም በኩል መጠነኛ ደስታና እምነት ሳያድርባቸው አልቀረም። በጠቅላላው ቀዳማዊ ኃይለ ሥላሴ ኤርትራን ለማስመለስ የሚደረገው ጥረት ጊዜ እንደሚፈጅ ገና ከመነሻው ያውቃሉ ቢባልም ከጣሊያን መባረር በኋላ እንግሊዞች ብዙ ችግር እንደሚፈጥሩባቸው አልገመቱም ነበር። የዓለም ጦርነት ተፈጽሞ ድል አድራጊዎቹ የአራቱ ኃያላን መሪዎች እስኪሰባሰቡ ድረስ የኤርትራን ጥያቄ ማንሳት የለብዎትም ቢባሉም ከ1942 ዓመተ ምህረት ጀምሮ ተፈሪ መኮንን ኤርትራ ለኢትዮጵያ እንድትመለስ ያላቸውን ጽኑ ፍላጎት አጋጣሚ ድል ባገኙ ቁጥር ለየመንግስታቱ እንደራሴዎች ከማሳሰብ አላቋረጡም። ለምሳሌ ያህል አንድ በታላቋ ብሪታንያና በኢትዮጵያ መካከል የሚደረገውን ሁለተኛውን ስምምነት በ1944 እስከ 1946 ለመፈራረም አዲስ አበባ መጥቶ ከሰነበተው ከቸርችል ልዩ መልእክተኛ ከሎርድ ደላዋር ጋር ሲነጋገሩ ቀደማዊ ኃይለ ሥላሴ ከሁሉ ቅድሚያ በመስጠት አጥብቀው የጠየቁት የኤርትራን ወደ ኢትዮጵያ መመለስ የእንግሊዝ መንግሥት እንዲደግፋቸው ነበር። ሁለት በየካቲት 1945 ዓመተ ምህረት ስዊዝ ካናል ላይ የአሜሪካ ፕሬዝዳንት ሩዝቬልት ሲቀበላቸው ንጉሠ ነገሥቱ ካመለከቷቸው ጠቅላላ ጉዳዮች መካከል አንዱ ኤርትራ ከኢትዮጵያ ጋር እንድትቀላቀል የዩናይትድ ስቴትስ መንግሥት እንዲረዳቸው ያቀረቡት ጥያቄ ነበረ። ውድ የሜዳ ትረካ ተከታታዮች የኤርትራ ጉዳይ መጽሐፍ ንባባችን ክፍል 1 በዚህ አብቅቷል። በቀጣይ ክፍል 2ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ ይህ ዝግጅት ለሌሎችም እንዲደርስ እንድታደርጉ ሐሳብ አስተያየቶቻችሁንም በኮሜንት ቦታው እንድታሰፍሩ በአክብሮት እንጠይቃለን።